ሰላም ዩቲዩብ ክላስ እንዴት ናችሁ? ይህ ቪዲዮ የዩቲዩብ ቻናላችሁ ሰብስክራይበር አልጨምር ላላችሁ ወይም ደግሞ ሰብስክሪፕሽናችሁ ጓደኞቻችሁ ወይ ቤተሰብ ወይ ደግሞ ተመልካቾቻችሁ ሰብስክራይብ እያደረጓችሁ ነገር ግን ያልጨመረላችሁ ሰዎች እንዴት እንደምታስተካክሉት የሚያሳይ ቪዲዮ ነው። ስልካችሁ የዩቲዩብ ቻናልን የምትጠቀሙ ከሆነ ልክ እኔ አሁን በቀጣይ እንደማሳያችሁ ለመጠቀም ከፈለጋችሁ የስልካችሁ ክሮም ብራውዘር ላይ በመግባት እዚች ጋር ዩቲዩብ ብላችሁ ትጽፋላችሁ። youtube.com ብላችሁ ከጻፋችሁ በኋላ ኢንተር ስትነኩት በክሮም ብራውዘር ወደ ዩቲዩብ ፔጅ ይከፍታላችኋል ማለት ነው። ስለዚህ ምን እናደርጋለን? ልክ እኔ እንደምጠቀመው አይነት ለመጠቀም ስልካችሁን ዴስክቶፕ ሞድ ላይ ማድረግ ይቻላል። ይህም ምንድነው የምታደርጉት? ከላይ በቀኝ በኩል ጠርዝ ላይ 3 ነጠብጣብ ያለችዋን ስትነኳት እንደዚህ ዝርዝር ያመጣላችኋል። ዴስክቶፕ ሳይት የምትል አለች ከጎና ሳጥን ያለችዋን እሷን ስትነኳት አሁን እንደማሳያችሁ አይነት ገጽታን ይኖራል ማለት ነው። ስለዚህ ልክ ኮምፒውተር አይነት ያለው መልክ ስለሚሰጣችሁ አሁን እንደማሳያችሁ ተከታተሉ። ስለዚህም ምን እናደርጋለን? እዚህ ሴቲንግ ውስጥ ሎጓችንን እንነካለን። ከዛም ስዊች አካውንት የምትለውን እንነካለን። ከዛም ቪው ኦል ቻናል የምትላለች እሷን እንነካለን። በነገራችን ላይ እምቢ ሊል የሚችለው ቅርታ ኢንቫሊድ የሆነ ትራፊክ በሚገባበት ጊዜ ዩቲዩብ ይህን ኢንቫሊድ ትራፊክ ራሱ ስለሚያውቀውና ሰስፔንድ አድርጎ ወይም ደግሞ ስለሚያግደው ለተወሰነ ጊዜ ያ ከዛ ከኢንቫሊድ ትራፊኩ ፒውር እስከሚሆን ድረስ ምንም አይነት ሰብስክሪፕሽን ኦርጋኒክ በሆነ መንገድ ሰዎች ዩቲዩባችሁን ወደውት ወይ ቪዲዮን ተመልክተውት ወይ አድንቀውት አይደለም የተመለከቱት ድንገት የመጣ ነው ብሎ ስለሚያምን ነው የሚከለክላችሁ። ስለዚህ ምን እናደርጋለን? የገባንበት አድቫንስድ ሴቲንግ የምትለው ውስጥ እንገባለን። ታዲያ ይህንን የያዘውን ሂስትሪ ኢንኦርጋኒክ የነበረው ነው ብሎ ያሰበውን ሂስትሪ እንዲያጠፋ ነው የምናደርገው ማለት ነው። ቻናላችን ብራንድ አካውንት ኦሬዲ ከሆነ የሚመጣለን ቴክስት ይህ ነው። ሙቭ ቻናል ቱ ዩር ጉግል አካውንት የምትላለች። ምንድነው እንደ መፍትሄ አንድ የምንወስደው ብራንድ አካውንታችንን ወደ ፐርሰናል ወስደን ፐርሰናል ስናደርገው የነበረውን ሂስትሪ ይለቃል። ከፈለግን ደግሞ ፐርሰናል ከነበረ ወደ ብራንድ አካውንት ስንቀይር የነበረውን ሂስትሪ ይተውና አዲስ ሂስትሪ ይዛል ነው አይዲያው እሱ ነው። ስለዚህ ይህንን ቻናል ስቀይር ላሳያችሁ። ኦሬዲ ብራንድ አካውንት ስለሆነ የእናንተም ቻናል ብራንድ አካውንት ከሆነ እንደዚህ አይነት ቴክስት ነው የሚያመጣላችሁ። ሙቭ ቻናል ቱ ዩር ጉግል አካውንት ኦር ቱ ኤ ዲፈረንት ብራንድ አካውንት ይላል። ስለዚህ እሱን እነካዋለሁ። ወደዚህ ወደምትመለከቱት ፔጅ ይወስደኛል። ኦሬዲ ብራንድ አካውንት እና ፐርሰናል አካውንት ስታደርጉ ጉግል እናንተ መሆናችሁ ማወቅ ይፈልጋልና ፓስወርዳችሁን እንድታስገቡ ነው የሚጠይቀው። ፓስወርዴ አስገባለታለሁ። አሁን ፓስወርዲን ካስገባው በኋላ ሎድ ያደርጋል። ቱ ስቴፕ ቬሪፊኬሽን ስላለው ወደ ስልኬ ቬሪፋይ እንዳደርግ ሜሴጅ ይልክልኛል። እንደ ካልኩት በኋላ የተላከልኝ ሜሴጅ ቁጥር አስገባለታለሁ እዚች ጋር። ከዛም ኔክስት ኢንተርኔት ኮና ኔክስት እላለሁ። አሁን ምን ተፈጠረ? ከዚህ በፊት አዲስ ክሬት ያደረጋችሁት ሌላ መቀየሪያ ቻናል ብራንድ አካውንት እንዴት እንደሚቀየር ኦሬዲ የተማርነው አለ። ስለዚህ በዛ መሰረት እንደምንቀይረው አሁን ደግሞ እንቀይራለን። ይሄንን ቻናል እንመርጣለን፣ ሙቭ ቻናል እንላለን። ሰክሰስፉሊ ማለት ነው። አሁን በዚህ መሰረት ጨርሰናል። ቪዲዮአችን የነበረው ሂስትሪ ያልቃል። እዚች ጋር ከታች አንድ ፖፕ አድርጋ የመጣች ቶስት አለች። እሷ ከ10 ደቂቃ በኋላ ይቀይራል የሚል ነው። ኦብቪስሊ ብዙ ጊዜ ከ10 ደቂቃ በኋላ አይደለም የሚቀይረው፣ አውቶማቲካሊ ይቀይራል። ግን በጣም ከዘገየ እስከ 10 ደቂቃ ይቆያል ነው። ስለዚህ የነበረውን ሂስትሪ በዚህ መልኩ ይቀይርልናል። ሰብስክሪፕሽኑ እንደገና በትክክለኛው መንገድ መቁጠር ይጀምራል ማለት ነው። በዚህ መንገድ መፍትሄ ልትሰጡት ትችላላችሁ። አመሰግናለሁ።